በሚል የሰራው ስራ አለ ሐሳቡ እንዴት መጣለ ምንስ አነሳሳ ኢየሩሳሌም እንግዲህ ሁላችንም ከልጅነታችን ጀምሮ ከቴሌቪዥን ላይ ወይ ከሬዲዮ ላይ ጠፍቶ ያቀ የነሱ ጉዳይ እኔ ትምህርት ቤት ተጣኖኝ ሲሄድ ጧት በሬዲዮም ሆነ በምንም ዛሬ በኢየሩሳሌም ወይ በእስራኤልና በፍልስጤም እንደዚህ እንደዚህ እኔ አልሰሞተ ከድሮ ጀምሮ የሚሰለችኝ ዜና ነው። ግን ብዙ የተሰጉ ደግሞ ጦርነቶች አሉ ተጀምረው ኢራቅና ኢራን አንድ ወቅት ልጆኝ አስተውሳለሁ እዛም እንዲህ ያለ ደግሞ የሳዳም ደግሞ ቅርብ ጊዜ እንደዚህ ያለ ይጠፋሉ ሁሉ እነሱ ግን መቆሚያ የለውም እና የሚሞተው ሰው ደግሞ በመሃል ያሳዝነኛል። ያ ነገር ትንሽ አነሳሳኝና ጀመርኩኝ እና የቦታው ደግሞ የሃይማኖት ስፍራ መሆኑ ደግሞ በክርስቲያኑ እምነት ተከታይ ፍልስጤም ውስጥም ክርስቲያን ቢኖር ደግሞ አብዛኛው ሙስሊም ነው እነሱም ደግሞ የራሳቸው ሃይማኖታዊ ታሪካዊ ቦታ አላቸው። ለምሳሌ ዘፈኑ ላይ ሰምተውልን አላክሳ የሚል ግጥም አለ። አላክሳ እንግዲህ ምናልባት አንተ ሙስሊም ስለሆንክ ሳታውቀው አትቀርም የነሱ ታሪካዊ መስጊድ ነው። ነብዩ መሐመድ ቡራቅ በሚባል ፈረስ ላይ ያለው እርግብ የሚመስል ስዕል ብዙ ጊዜ አለ እንደውም ሙስሊም ስለሆንክ በሱ ወደ አርሽ ወደ እግዚአብሔር ማረፊያ ሄዱ ያው ከዛ እግዚአብሔር ተቀብሎ የመጣው ወይ ከአላህ እንትናለና እነሱም ታሪካዊ ቦታቸው ነው። እኛም ደግሞ እንግዲህ ወይ ደግሞ በክርስቲያን እምነት ተከታይ ደግሞ የክርስቶስ መወለጃ ነው። ይሁዲዎች ደግሞ ያው መሬታችን ነው ይላሉ ብዙ ታሪካዊ ቦታ አላቸው የሰለሞን መቅደስ አለ እና ያ ነገር ወዘገቡን ይበልጥ አሳመረው ሃይማኖታዊ ልዩነት መኖሩ ዋና ቦታ መሆኑ እና ትንሽ በመሃል የሚሞተው ሰው ስለሚያሳዝነኝ ዘፈኑ መስራው